የታላቁ የኢትዮጵያ ህዳሴ ግድብ ሁለተኛ ተርባይን ኃይል ማመንጨት ማስጀመሪያ ስነ ስርዓት በዛሬው ዕለት ተከናውኗል። ግብጽ ከወዲሁ እውነታው ታውቋት ለተባበሩት መንግስታት ድርጅት የጸጥታው ምክር ቤት የተቃውሞ ደብዳቤ አስገብታ ምላሹን እየተጠባበቀች ነው። ነገር ግን ኢትዮጵያ በአቋራጭ ቀድማ የግብጽን ውሽመጥ ቆርጣለች። ኢትዮጵያ ሙያ በልብ ነው ብላ በድንገት ዛሬ የሁለተኛውን ተርባይን ሥራ መጀመር ይፋ አድርጋለች። ሁለተኛው ተርባይን ወይንም መዘውር ሥራ እንደሚጀምር ማንም ያወቀ ሰው አልነበረም። በድንገት ብቅ ያለ ምስጢር በተግባር ታይቷል። ነገሩ እየሄደ ነው። ግብጾቹም ተስፋ እየቆረጡ ነው። ሱዳኖቹ ከውድድሩ አቋርጠው ከወጡ ዋላ ደር ብለዋል። ኢትዮጵያ ወደ መጨረሻው የውጤት ጫፍ እየደረሰች ነው። ዛሬ ሥራ የጀመረው ዩኒት 9 270 ሜጋዋት ኃይል የማመንጨት አቅም ያለው ነው። ባለፈው የካቲት ወር 270 ሜጋዋት የሚያመነጨው ዩኒት ሥራ መጀመሩ ይታወሳል። ይህንኑ ተከትሎ ታላቁ የኢትዮጵያ ህዳሴ ግድብ የዛሬውን ጨምሮ በአጠቃላይ 540 ሜጋዋት የኤሌክትሪክ ኃይል በማመንጨት ወደ ብሔራዊ የኤሌክትሪክ ቋቱ ወይንም ናሽናል ግሪድ እየላከ መሆኑ ታውቋል። በእርግጥ ግድቡ በተለያዩ ጊዜያት ምን ያህል የኤሌክትሪክ ኃይል የማመንጨት አቅም አለው በሚለው ጉዳይ ዙሪያ የሚወጡ አሃዞች ልዩነት የሚታይባቸው ናቸው። በተያዘው ዓመት ከስድስት ወራት በፊት የካቲት 13 ቀን 2014 ዓ.ም ታላቁ የኢትዮጵያ ህዳሴ ግድብ ታሪካዊ የተባለለትን 375 ሜጋዋት ኃይል የማመንጨት አቅም ያለው ዩኒት 10 ወደ ሥራ መግባቱ የሚታወስ ነው። አንዳንድ አሃዞች የግድቡ የተርባይን ብዛት ከ16 ወደ 13 ማነሱን ዘግበዋል። በዚህም ግድቡ በአጠቃላይ የሚኖሩት 13 ተርባይኖች ግንባታና ተከላ ሙሉ ለሙሉ ሲጠናቀቅ ታላቁ የኢትዮጵያ ህዳሴ ግድብ የማመንጨት አቅሙ 5150 ሜጋዋት ገደማ መሆኑን ይናገራሉ። በዚህም ይባል በዚያ ግን በመጀመሪያ በተያዘው ኦፊሴላዊ ወይንም ይፋዊ መረጃ መሠረት ግድቡ እያንዳንዱ 375 ሜጋዋት የኤሌክትሪክ ኃይል የሚያመነጭ 16 ተርባይኖች እንደሚኖሩት እየተነገረ ነው። የግድቡ 90 በመቶ የሚሆነው የኃይል የማመንጨት ሂደት ከዚህ በኋላ ባሉት ሥራዎች የሚጠናቀቅ ይሆናል። ከዚህ በኋላ ባለው የግንባታ ሂደት በጥቂት ሥራ ብዙ ውጤት የሚመዘገብበት ነው። ይህ በመሆኑ የግድቡ 9ና 10 በመቶ ኃይል የማመንጨት አቅም በቀጣዮቹ ጥቂት ዓመታት በብዙ እጥፍ ያድጋል ተብሎ ይታሰባል። እስከ ዛሬ ድረስ በነበረው የግድቡ ግንባታ ከባዱ ፈተና የነበረው የግድቡን ቁመት መጨመሩ ነው። ግድቡ ወደ 270 ኪሎ ሜትር ወደ ኋላ የሚዘረጋ ውሃን ደግፎ የሚይዝ በመሆኑ 1 ሜትር ቁመትን ለመጨመር የሚወስደው ሲሚንቶና እንዲሁም ብረት በቀላሉ የሚታይ አይደለም። እናም የግድቡ የግንባታ ሂደት ፈተና እንደነበረውም መዘንጋት አይገባም። ለዚህ የጠየቀው ገንዘብ የሀገሪቱ ሰላም እጦትም ፈተናውን አብዝቶት ቆይቷል። የታላቁ የኢትዮጵያ ህዳሴ ግድብ ከፍታ 155 ሜትር ሲሆን ርዝመቱ ደግሞ 1.8 ኪሎ ሜትር ይሆናል። የዋናው ግድብ ውፍረት የግድቡ ግርጌ ላይ 130 ሜትር የሚለካ ሲሆን የግድቡ ጫፍ ወይንም የላይኛው ክፍል ደግሞ 11 ሜትርን ያህላል። በነገራችን ላይ ከህዳሴው ግድብ አንዱ ተርባይን ወይንም የኃይል መዘውር የሚመነጨው የኃይል መጠን አንድ ራሱን የቻለ ግድብ ከሚያመነጨው ጋር የሚተካከል የሚቀራረብ ነው። ለምሳሌ በትግራይ የሚገኘው ተከዜ ግድብ የሚያመነጨው አጠቃላይ የኃይል መጠን 300 ሜጋዋት ነው። ይህ ማለት አንዱ ግድብ 375 ሜጋዋት ከሚያመነጨው የህዳሴ ግድብ ተርባይን በታች ነው ማለት ነው። በተመሳሳይ ጊዜም ጊቤም የሚያመነጨው 184 ሜጋዋት ገደማ ነው። በሱዳን ከህዳሴው ግድብ ግርጌ የሚገኙት ሁለት የሱዳን የኤሌክትሪክ ኃይል ግድቦች እያንዳንዳቸው ከአንዱ የህዳሴ ግድብ ተርባይን በታች የሚያመነጩ ናቸው። ይህ ማለት የህዳሴው ግድብ 16 ተርባይን 16 ግድብ ነው እንደማለት ነው። የግድቡ ግዝፈት በዚህ መልኩ ሊገለጽ ይችላል። አሁን ግብጾቹ ተስፋ ቆርጠዋል። ኢትዮጵያ የህዳሴውን ግድብ እንዳታጠናቅቅ በብዙ መልኩ ከፍተኛ የሆነ ጫና አሳድረዋል። በድርድር፣ በዲፕሎማሲ ጫና፣ በማስፈራራት ከሱዳን ጋር አብረው የኢትዮጵያን ሉዓላዊ ግዛት በመውረር ታጣቂዎችን ሳይቀር አደራጅተው ከሱዳን ወደ ኢትዮጵያ በማስገባት በቻሉት አቅም ሁሉ ለፍተዋል። ላለፉት 10 ዓመታት ከግብጽና ከሱዳን ጋር እጅግ አድካሚ የሆነ ድርድር ተካሂዷል። መተማመንና መከባበር የሌለበት ይኸው ድርድር ከመነሻው ያልኩትን ተቀበሉ ከማለት ውጪ
ሰጥቶ የመቀበል መርህን የሚጻረር ነው። ግብጾች ኢትዮጵያ የአባይን ጠብታ ውሃ መጠቀም የለባትም በሚለው የቆየ ትርክታቸው አሁንም እንደገፉበት ናቸው። ከኢትዮጵያ ጋር ስለ አባይ ጉዳይ በጠረጴዛ ዙሪያ ለመምከር መቀመጣቸውን ራሱ እንደ መናቅ አይተውታል። የአስር ዓመቱ ድርድር ከጉንጭ አልፋነት ውጪ ይህ ነው የሚባል ውጤት አላመጣም። ያም ሆኖ ኢትዮጵያ ድርድሩ ተሳካም አልተሳካም በስራዋ ገፍታበታለች። ለምን ቢባል ኢትዮጵያ ድርድሩን ታካሂድ የነበረው ከግንባታው ጎን ለጎን ስለነበር ነው። በእርግጥ ግብጽ በዚሁ እጅግ አድካሚ በሆነው ድርድር ከኢትዮጵያ በኩል እንዲሳካላት በጥብቅ ስትጠይቅ የነበረው ኢትዮጵያ አስገዳጅ የሆነ ስምምነት ወይንም ባይንዲንግ አግሪመንት የሚባለውን እንድትፈርምላት ነው። አስገዳጅ ውል ወይንም ስምምነት ማለት በውስጡ በርካታ ዝርዝር ጉዳዮች የሚኖሩት የውል ውጤት ግን እንደ ስሙ አስገዳጅ የሚሆን ነው። ኢትዮጵያ ከግብጽና ከሱዳን ጋር አስገዳጅ ውል ውስጥ ከገባች ለትውልድ በሚሻገር ደረጃ አባይን ለግብጽና ለሱዳን ጠቅልላ አስረከበች ማለት ነው። ነገር ግን ኢትዮጵያ በአስር ዓመቱ ድርድር አንገቴን በቢላ በማለት የምን ባይንዲንግ አግሪመንት ዘወር በሉ ብላለች። ግብጻውያኑ በዚህ ጉዳይ ኢትዮጵያ ፈጽሞ የማይናወጥ አቋም እንዳላት ካረጋገጡ በኋላ የድርድሩን ጉዳይ ባለበት በማቆም ዘግተው ወደ ሌላኛው ምዕራፍ ተሸጋግረዋል። ይህንኛው ምዕራፍ ደግሞ የዲፕሎማሲ ጫና መፍጠር ነው። በዚህንኛው ጫና የመፍጠሪያ ሂደት ውስጥ ደግሞ የአሜሪካ መንግሥት፣ የተባበሩት መንግሥታት ድርጅት፣ የአውሮፓ ኅብረትና የአረብ ሊግ ተመርጠው ኢትዮጵያን በብርቱ ፈትነዋል። ነገር ግን በዚህ ጉዳይ ማንንም አልሰማም ያለችው ኢትዮጵያ አሁን ውጤቷን እያሳየች ነው። በተለይ ደግሞ የአፍሪቃ ኅብረት በበላይነት ይዞት የነበረውን ድርድር ኅብረቱን በማስወጣት አጀንዳውን ለአውሮፓና ለአሜሪካ ለመስጠት የተደረገው ሴራ ሲታሰብ ግብጽና ሱዳን ኢትዮጵያን ምን ያህል አጥብቀው እንደታደጓት ግልጽ ነው። በእርግጥም ኢትዮጵያ ድርድሩ መመራት ያለበት በአፍሪቃ ኅብረት ብቻ እንጂ ሌሎች አካላት በዚህ ሂደት ውስጥ ፈጽሞ እጃቸውን ሊያስገቡ አይገባም የሚል የጸና አቋሟን ይዛ ነበር ክችችብ ላይ ታየችው። ግብጽና ሱዳን ቀደም ሲል የነበረውን የአፍሪቃ ኅብረት የአደራዳሪነት ሚናን በማሳነስ ድርድሩን በሌሎች በርካታ ተዋናያን በማወሳሰብ ኢትዮጵያን ለማዋከብ በመፈለግ ከአፍሪቃ ኅብረት ውጪ ሌሎች አደራዳሪዎች መግባት አለባቸው የሚለው ውክቢያቸው ሲከሽፍባቸው መልሰው እነዚህን አካላት የዲፕሎማሲ ጫና መፍጠሪያ መሳሪያ አድርገው በጓሮ በር ይዘዋቸው መጥተዋል። ጉዳዩ ከአንድም ሁለት ጊዜ ወደ ተባበሩት መንግሥታት የጸጥታው ምክር ቤት ተወስዷል። አሜሪካ የዲፕሎማሲ ጫና እንድትፈጥር የግብጽ ባለሥልጣናት ዋሽንግተን ድረስ ሄደው ተማጽነዋል። ከዚህ ባለፈ በቅርቡ ባይደን ሳዑዲ አረቢያ ብቅ ብለው በነበሩበት ወቅት የግብፁ ፕሬዝደንት አብዱልፋታህ አልሲሲ ወደዚያ አቅንተው ያልሆነ መረጃ ሲግቷቸው ቆይተው ነበረም። ግን እርሱም ቢሆን አልተሳካም። በእርግጥ ኢትዮጵያ በድርድሩም ሆነ በዲፕሎማሲው አልበገር ስትል ግብፅ በቀጥታ ወደ ኃይል ማስፈራራት ነበር የገባችው። የግብፁ ፕሬዝደንት አብዱልፋታህ አልሲሲ ቅድመ ድርድር ኢትዮጵያን ለማስፈራራት ጥረት ያደረጉበት ሁኔታ ነበረም። አልሲሲና ባለሥልጣናቶቻቸው እየደጋገሙ ኢትዮጵያን ለማስፈራራት ከሚጠቀሙባቸው አገላለጾች መካከል ውሃችን ቀይ መስመራችን ነው፣ ማንም የግብፅን ውሃ ከነካ ምላሻችን ምን ሊሆን እንደሚችል እናሳየዋለን የሚለው ይገኝበታል። ፕሬዝደንት አልሲሲ ሌላኛው ማስፈራሪያቸው የነበረው ደግሞ ሁሉም አማራጭ በጠረጴዛ ነው የሚለው ነው። ሁሉም አማራጭ በጠረጴዛ ላይ ነው ማለት በሌላ አነጋገር የጦርነት አማራጭም ጠረጴዛ ላይ አለ የሚል ፖለቲካዊ ትርጉም የሚሰጥ ነው። ከዚህ ማስፈራሪያ ባለፈ ሁለቱ ሀገራት በጋራ የጦር ልምምድ በማድረግ ጭምር ኢትዮጵያን ለማስፈራራት ብዙ ርቀት ተጉዘዋል። ግብፅና ሱዳን በሱዳን ግዛት ሜሮይ አየር ኃይል የጦር ሰፈር የጋራ የጦር የአየር ኃይል ልምምድ ማድረጋቸው የሚታወስ ነው። በዚያኑ ሰሞን የአባይ ወንዝን ተከትለው የአየር ኃይል ቅኝት አድርገዋል። የግብፅ ጦር ሱዳን ውስጥ ገብቶ የናይል ጠባቂ በሚል የጋራ የጦር ልምምድ ኢትዮጵያ ፍንጫ ስር ከአየር ኃይል እስከ ምድር ጦር ሰፊ ልምምድንም አድርጓል። አሁንም የኢትዮጵያ ምላሽ የነበረው በማስፈራራቱ መበርገግ ሳይሆን ለልምምዱ ፊት ሳይሰጡ ሥራን መስራት ነው። እናም ግብጾች በድርድር በዲፕሎማሲ በማስፈራራት አልሳካላቸው ሲላቸው በመጨረሻ ከሰሞኑ የህዳሴው ግድብ አይጎዳንም ተረጋጉ ወደ ማለት ሕዝባቸውንም በዚህ ወደ መደስኮሩ ገብተዋል። ለዚህ ማስረጃ ይሆን ዘንድ የዚህኑ ሳምንት የዴይሊ ኒውስ ኢጅፕት ዘገባን ማየቱ በቂ ነው። በነገራችን ላይ ኢትዮጵያ ከአባይ ወንዝ ጠብታ ውሃ መንካት የለብሽም እየተባለች ያለችው ለአጠቃላይ ለናይል ተፋሰስ ውሃ 86 በመቶ ድርሻ የምታበረክት መሆኗ እየታወቀ ነው። ይህ በእውነቱ ንቀትም የግፍም ግፍ ነው። ግፍና ኢፍትሐዊነቱ የሚጀምረው
ግብጽና ሱዳን ጨምሮ አፍሪካን ተቀራምተው በገዙት የአውሮፓ ንጭዎች ነው። ቀኝ ገዢዎቹ ወንዙን የመጠቀም ታሪካዊ መብትን አጎናጽፈው የሄዱት ደግሞ ለግብጽ ነው። እርግጥ በዚህ ሁሉ ውስጥ ኢትዮጵያ ስላልነበረችበት አይመለከታትም። እናም ግብጽ የቅኝ ግዛት ዘመን አግላይ ውሎችን እየመዘዘች በአባይ ውሃ ላይ ታሪካዊ መብት ባለቤት ነኝ በሚለው አቋሟ እስከ ዛሬም እንደጸናች ናት። ኢትዮጵያ በበኩሏ ከአብራኳ የሚመነጨውንና 86 በመቶ ገደማ የውሃ ድርሻዋን ጠቅሳ በፍትሐዊነት የመጠቀም ተፈጥሯዊና ሕጋዊ መብት አለኝ የሚል መከራከሪያ አንስታ እየተሟገተች ነው። በጉዳዩ ላይ የጠራ አቋምና የለየለት አሰላለፍ የማታራምደው ሱዳን በአሁኑ ሰዓት ከኢትዮጵያ ጎራ ወጥታ ግብጽ ጉያ ውስጥ ተሸጉጣለች። በመሆኑም ሱዳን የግብጽን አቋም አቋምሽ አቋሚ ነው ብላለች። ኢትዮጵያ ለአባይ ውሃ 86 በመቶ ድርሻ ቢኖራትም በውሃው የመጠቀም መብቷ እስከ ዛሬም ድረስ ተግባራዊ አልተደረገላትም። ምክንያቱ ደግሞ ድህነት ነው። በአንጻሩ ለአባይ ውሃ ምንም ድርሻ የሌላት ግብጽ ውሃውን ተጠቅማ ከመልማትም አልፋ 10 በመቶ የሚያለውን ውሃ ለተፈጥሮ የውሃትነት ዳርገዋለች። ከዚህ ባለፈ ግብጽ የህዳሴው ግድብ ከሚይዘው ከሁለት እጥፍ በላይ የሆነውን 160 ቢሊዮን ኪቢክ ሜትር ውሃ የሚይዘውን የአስዋን ግድብ ባለቤት መሆኑ አይረሳም። አሃዞች ሲታዩ ኢትዮጵያ ውስጥ በኤሌክትሪክ ኃይል እጦት ጨለማ ውስጥ የሚኖረው ህዝብ ከ60 በመቶ በላይ መሆኑን መረጃዎች ያመላክታሉ። በአውሮፓውያኑ የዘመን አቆጣጠር በ2050 የኢትዮጵያ ህዝብ 205 ሚሊዮን እንደሚደርስ ይገመታል። ከዚህ ውስጥ ደግሞ 50 ሚሊዮን የሚያለው የኤሌክትሪክ ኃይልን በቀጥታ የሚጠቀም ከተሜ ይሆናል ተብሎም ይጠበቃል። ከዚህ ባለፈ ግብጽ አባይ ላይ ብቻ ሙጭጭ ትበል እንጂ በቀይ ባህርና በሜዲትራኒያን ባህር ዳርቻ መሃል የምትገኝ ሀገር ናት። በዚህ መልክዓ ምድራዊ መገኛነቷ የ150 ትሪሊየን ኪቢክ ሜትር የከርሰ ምድር ውሃ ሀብታም እንድትሆን ረድቷታል። ይህ ብቻም ያይደለ በአስዋን ግድቧ ብቻ 160 ቢሊዮን ኪቢክ ሜትር ውሃን ገድባ ይዛለች። ነገር ግን ሁሌም መናገር የምትፈልገው ስለዚህ የውሃ ሀብቷ ሳይሆን ስለ አባይና ስለ አባይ ውሃ ተጠቃሚነቷ ብቻ ነው።